ሰላም እንዴት ናችሁ? የEthioFamilyGardening ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሳምንቱ እንዴት አለፈ? እኔ ጋር በጣም ቆንጆ ነበር። ዛሬ ላሳያችሁ የመጣሁት ቆስጣን በቤታችን ውስጥ ካተካከሉ እስከ ምርትነት ያለውን ደረጃ ለማሳየት ነው። በመጀመሪያ ምንድነው ያደረኩት? ከገበያ ከገዛሁት በኋላ ላስቲኩን ቆርጧለሁ ማለት ነው። እንደምታዩት በሃይላንዱ ላይ አይደለ? እሱን እንቆርጣለን። በመቀሰም ይቻላል፣ ብረት አግለንም መቁረጥ እንችላለን ማለት ነው። ከዛ ከቆረጥኩት በኋላ ምንድነው ያደረኩት? ግማሹን በሃይላንድ ላይ ግማሹን ደግሞ መሬት ላይ የተከልኩት። ነገር ግን ከጊዜ በኋላ ሳየው በመሬት ላይ ያለው አሁን የምታዩት አይደል? ይሄንን ሳየው በጣም አሪፍ ነው፣ ተመችቶታል። መሬቱን ሰፋ ያለ እቃ በመሆኑ ማለት ነው። ሰፋ ያለ መሬት በመሆኑ እቃ ላይ ያሉት ግን አንድ እቃ ላይ ሁለት ነው ያደረኩት። ሁለት ሳረጋቸው ሊሚትድ ሆነባቸውና ይሄ ንጥረ ነገሮቹ ኒውትሪየንቶቹ ምናምን በቂ ነገር አላገኙም እና የሆነ እንትን ማለት አለ፣ ቅጠላቸው ሰፋፊ አልሆነም። ስለዚህ ወይ አንድ እቃ ላይ አንድ ቆስጣ መትከል ብንችል ማለት ነው። ካልሆነ መሬት ካለን ደግሞ መሬት ላይ ብንተክለው የተሻለ ነው ማለት ነው። እንደምናየው ይሄኛው ምርት ላይ ደርሷል ማለት ነው። ለመሰብሰብ በቅቷል እና ስንቆርጡ በመቀስ በእጃችንም መቆረጥ እንችላለን፣ በጣም ስስ ስለሆኑ ማለት ነው። ከዚህ ጋር ተያይዤ የምነግራችሁ ምንድነው አንዳንድ ነገር የተለያዩ ሳይንሳዊ ጥናቶች እንደሚሉት ቆስጣ የተለያየ ጥቅም አለው። ለምሳሌ የስኳር መጠናችንን እንዲያስተካክልናል፣ እንዲሁም የምንመገበው ምግብ ቶሎ ዳይጀስት እንዲሆን ወይም ደግሞ በስርዓት እንዲፈጭ ያደርጋልናል። እንዲሁም በተጨማሪ ሆዳችንን ያለሰልስልናል ማለት ነው። የተለያዩ ራስ ምታቶችን ያስታግስልናል። አጥንታችን ጠንካራ እንዲሆን በማድረግ ጥንካሬ ይሰጠናል። እንዲሁም ደግሞ በጣም ብዙ ጊዜ የሚታወቀው ደግሞ ምንድነው ሳይንሳዊ ጥናቶች የሚሉት ለዓይናችን ጥራት በጣም ያስፈልጋል። ለምሳሌ በግላኮማ የሚያዝ እድላችንን በጣም ይቀንሳል። እንዲሁም ደግሞ በምሽት የምናይበትን የእይታችንን ከፍታ ይጨምርልናል ማለት ነው። ስለዚህ እነዚህን የመሳሰሉትን ጥቅሞች ለማግኘት ቆስጣን ብንመገብ የተሻለ ነው። ቆስጣን በተለያየ መንገድ መጠቀም እንችላለን። ለምሳሌ አብስለን መጠቀም ብንችል በጣም ጣፋጭ ምግብ ነው። እንደ ጎመን አድርገን መጠቀም እንችላለን ማለት ነው። ለዛሬ ይሄንን ይመስላል። እርስዎም በቤቱ ይሞክሩት። ቤተሰብ ስለሆናችሁ አመሰግናለሁ። ላይክ፣ ሼር ኤንድ ሰብስክራይብ በማድረግ ቤተሰብ ሆኑ። ቤተሰብ ያልሆናችሁ በየጊዜው የሚለቀቀውን አዳዲስ ቪዲዮዎች ለመከታተል ሰብስክራይብ ያድርጉ። እግዚአብሔር ፈጣሪያችንን ሀገራችንን ይባርክልን። መልካም ጊዜ፣ መልካም ሁሉ ነገር